and yezana yetin tin yiderregal inji mircha allacho tamariwoch bemirchacho no minmeddebut እዚ ተመመለሽ ደሞ ወደዚህ ወደ ኢንቫይሮንመንቱ እና ወደ ከዚህ በፊት ባለፈው ጊዜ ኢንተርቪውስ እናረጋግጥ በተለይ ስለዚህ ስለ ኦሞ ፓርክ ብዙ የጥበቃን ይከታተሉት እንደነበረና እንደው አባሁን ሰዓት ያለው ሁኔታ በዛ ደረጃ ምን ይሃል ነው እንግዲህ ብዙ ፓርክ አላት ሀገራችን ኢትዮጵያ እንስሳቶቹ ወደ ኬንያ ወደ ተለያዩት እየተሰደዱ በተለያየ ምክንያት እየሄዱ ነበር ነው የሚባለው አሁን እርሶ እንዳሉትም በጋምቤላ አካባቢ ያለው ከደሙ ሱዳን ጋራ ካሉት እንስሳቶች ጋራ ወደዛ የሚሄድ ወደዚህ መምጣት ነገር ጉዳይ አለና ሀገራችን ኢትዮጵያ ይሄንን ኪፕ አድርጋ ወደ ኬንያ የሚሄዱትን ቱሪስቶች ወደ ኢትዮጵያ ማስቀረት የሚቻልበት ምክንያት ምን ያህል ነው? በተለይ አንድ ጋዜጠኛ ከዚህ በፊት ሲጠየቅ ስለ አንድ የዚህ environment ሰው ኢንተርቪው ሲያደርግ ኢትዮጵያን አልፎ ባየሯ ላይ ወደ ኬንያ የሚሄደው ቱሪስት ብዛት ያ ለሀገሪቱ በቢሊየን በብዙ ቢሊየን ብር የሚቆጠር ገንዘብ ሀገራችንን አልፎ እንደሚሄድ ብዙውን ጊዜ ኢትዮጵያ መንግስትም ሆነ ምን አላየውም ያንን ህዝብ አትሊስት አንድ አራተኛውን ወደዚህ ወደ ሀገራችን ወደ ፓርኩ ወደ ተለያየ ቦታ ማስቀረት ቢቻል ኖሮ ኢትዮጵያ በቱሪስት ከአፍሪካ አሉ ከሚባሉት ሀገሮች አንዷ ትሆን ነበር ነውና ፓርኩና ያትራክት የሚያደርገው ሂስቶሪካል ፕሌስ እንዴት ነው ያለው በአሁኑ ሰዓት? ልክ ነው። በአሁኑ ጊዜ ያለው የቱሪዝም ሁኔታ በጣም ዝቅተኛ ነው። ኢትዮጵያ ውስጥ ያሉት ኢትዮጵያ ውስጥ ያለው ሁኔታ እና ኬንያም ብዙ አመት ፈጅቶባቸዋል እዚህ ደረጃ ለመድረስ ማለት ነው። ይሄንን የቱሪዝም ፕሮግራሙን አሳድጎ አሁን ያለበት ሁኔታ ለመድረስ ከኮሎኒያሊዝም ጊዜ ጀምሮ የነበረ ሰፋ ያለ ፕሮግራም ነው። በኢትዮጵያ ላይ በምናይበት ጊዜ ቅድም እንዳልከው የቱሪዝም ስራ አላደገ አሁንም ጥረት እየተደረገ ያለው በመንግስትም ደረጃ አንዳንድ የፖሊሲ ለውጦች የመጡት በመጀመሪያ ደረጃ ራሱ ሚኒስትር ቱሪዝምን እንደ ሚኒስትሪ ማቋቋም ነው የተደረገው ማለት ነው። አሁን ሚኒስትሪ ኦፍ ካልቸር ኤንድ ቱሪዝም አለ። በዛ መሰረት ይሄ ተቋም በተለይ ቱሪዝም ኢትዮጵያ ውስጥ እንዲስፋፋ ወደፊት እንደ ኬንያ ሁሉ ከኬንያም የበለጠ ሊሆን ይችላል፣ ግን ይሄ ረጅም ጊዜ የሚፈጅ ነው። ባጭር ጊዜ ውስጥ ሊሆን ስለማይችል የጊዜ ጉዳይ ነው ማለት ነው። በሌላ በኩል ግን ቅድም ያልኩት ምናልባት ማይግሬሽኑ ለሱዳን ያሉት የዋይልድ ላይፍ የዱር እንስሳት ሁልጊዜ ነው የሚያደርጉት በደረቅና በዝናባማ በሚሆንበት ጊዜ እንስሳቶቹ ከዱር አራዊቱ ከአንድ ቦታ ወደ ሌላ ይሄዳሉ። ከዚህ ወደ ሱዳን ይሄዳሉ ዌት ዲዩሪንግ ዌት ሲዝን፣ ከዛ ደግሞ በድራይ ሲዝን ደግሞ ወደ እዚህ ይመጣሉ። ይሄ ያለ ሁል ጊዜ በየአመቱ የሚያደርጉት ማይግሬሽን ነው ማለት ነው። ስለዚህ ይህንን ማይግሬሽን በመጠቀም አሁን ለማድረግ የሚቻለው ኢንፋክት ይሄ የጋምቤላ እና የቦማን ፓርክ በሱዳን እንደ አንድ ፓርክ እንዲደረግ ነው ጥረት የምናደርገው ማለት ነው። ስለዚህ ፓርኩ ትራንስባውንደሪ ፓርክ ይሆናል። ስለዚህ ማንኛውም አይነት እንቅስቃሴው ፓርኩ ሁለቱ ፓርክ እንደ በሁለት ሀገሮችም ቢሆን እንደ አንድ ፓርክ በአንድ በጆይንት ማኔጅመንት እንዲካሄድና ሁለቱም ለቱሪዝም ሁለቱም ሀገሮች ሱዳንም ሆነ ኢትዮጵያ ተጠቃሚ የሚሆኑበት ሁኔታ ለመፍጠር እሺ። ዶክተር አራያ ግዲያን እየወሰንበት ነው። አንድ መጨረሻ ጥያቄ አለን። የተከበሩ ኦማድ ኦባንግ ለመፈራረም እዚሁ ዩኒቨርሲቲ ድረስ መጥተዋል። ለመፈራረም እስካሁን የቆዩበት ምክንያት አለ እንዴ? የለም፣ እስካሁን ድረስ ለመፈራረም ኢኒሼቲቭ ተወሰደ። በእኛ በኩል ባለፉት ሁለት ዓመታት በተለያዩ ምክንያቶች ዲሌድ ነው የሆነው። አሁን ግን
እንዳልኩት የምናረጋቸው እንቅስቃሴዎች ዘለቄታቸው እንዲኖራቸው አንዳንዱም ፕሮግራሙ ሰፋ ያለና ረጅም ጊዜ የሚፈጅ ስለሆነ ስምምነቱን አሁን ማድረግ አስፈላጊ ሆኖ አግኝተናል። በጣም ጥሩ። እንግዲህ ይሄ የሁላችንም ጉዳይ ነው። እርሶ አጠቃላይ በአመራር ደረጃ ላይ ሆነው እየመሩ ሳለ ደስ ይለናል። ጥሪያችንም አክብረው ስለመጡ በጣም እናመሰግናለን። ዮሴፍ እንግዲህ በእኔ በኩል ዶክተር ያረ በጣም እግዚአብሔር ይስጥልን እናመሰግናለን። ወደፊት እንግዲህ በሰፊው ደግሞ እናስቸግራለን። እስከዛ እግዚአብሔር ይስጥልን።